የተወደዳችሁ በመላ አለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች በሩሲያ ኔቶ መካከል የተፈጠረውን አዲስ የኒኩሌ ጦር መሳሪያ ፍጥጫ ይዘንላችሁ ቀርበናል ላይክ ማድረግ ማድመጥ እንድትጀምሩ ጋብዘናል ኔቶ የኒኩሌር ልም አለ ፑቲን የኒክሌር ጦር መሳሪያ ዝግጁ እንዲሆን አዘዋል አሁን አርቲ እንደዘገበው የሩሲያው ፕሬዚደንት ብላዲሚር ፑቲን የሩሲያን ግዛት ለመከላከል የኒኩሌር መሳሪያዎችን ለመጠቀም ዝግጁ እንደሆኑ ገልጸዋል አዲሱ የኔቶ አዛዥ ባሳለፉት መልእክት ደግሞ ኔቶ አጋሮችን ከኒኩሌር ጥቃት እንደሚጠብቅና እንደሚከላከል ለማንኛውም ጠላት ግልጽ መልእክት ያስተላልፋል በማለት ተናግረዋል ሰኞ ጥቅምት 14 ቀን ኔቶ አባል ከኒክሌር ጥቃት ለመጠበቅ በሚል የሚያካሄደውን አመታዊ ወታደራ ልምድ ጀምረዋል በዚህ ወቅት የኔቶ ወታደሮች የኒክሌር ጦር መሳሪያዎችን አጠቃቀም ተግባራዊ ያደርጋሉ ተብሏል ቀደም ሲል አዲሱ ወይኔ ተዋዛጅ ማርክሩት የሩሲያው መሪ ቪላዲሚር ፑቲን የኒኩሌር ዛቻ እንደማያስፈራቸው ገልጸዋል ህብረቱ ጠንካራና ለማንኛውም ስጋት ምላሽ መስጠት የሚችል አቅም አለው ብለዋል ሩሲያ በዩክሬን ላይ ከምታካሄደው ኃይለኛ ጦርነት ጀርባ የኒክሌር ስጋት ከተፈጠረ ኔቶ ኒክሌር የመከላከያ እርምጃዎችን ለመውሰድ ዝግጁ መሆኑን አስታውቀዋል አንድ ከፍተኛ ኔቶ ዲፕሎማትም ኔቶ አጋሮቹን ከሁሉም ስጋቶች ለመከላከል የሚያስችል ችሎታ እንዳለው አስታውቀዋል በፑቲን ኒክሌር ማስፈራሪያ እንደነግጥም ዩክሬን መደግፋችን እንቀጥላለን የሚያስፈልጉን ውሳኔዎች እንወስዳለን በማለት የኔቶ ከፍተኛ ተወካዩ ተናግረዋል ኔቶ ውጤታማና ብቃት ያለ ኒኩሌር መከላከያ እንዲኖረው ለማድረግ ቋሚ ወታደራዊ ኒኩሌር ልምድ ማድረግ እንቀጥልበታለን በማለትም ተርነር ተናግረዋል ጥቅምት 14 ቀን የጸና ቀትር ተብሎ የሚጠራውን አመታዊ የኒኩሌር እንቅስቃሴን ኔቶ ጀምረዋል ከ6ሳ የሚበልጡ አውሮፕላኖች በምዕራብ አውሮፓ በሚደረጉ በራዎች ላይ ስልጠና በመስጠት ላይ ተሳትፈዋል ይህ አካል ብቃት እንቅስቃሴ ለሁለት ሳምንታት እንደሚቆይም ተገልጿዋል ምንም አይነት እውነተኛ የጦር መሳሪያ አይኑሩም ተብሏል ምንም አይነት እውነተኛ የኒኩሌ ጦር መሳሪያ አይኑሩም ተብሏል በልምዱ ላይ አዲሱ የኔቶ መሪ ጽኑ ቀትር የአሊያንስ መከላከያ ወሳኝ ፈተና ነው ብለዋል እናም ኔቶ አጋሮችን እንደሚጠብቅና እንደሚከላከል ለማንኛውም ጠላት ግልጽ መልእክት ያስተላልፋል በማለት ተናግረዋል ዩክሬን ፎረም እንደዘገበው የክሬምሊን መሪ ቪላዲሚር ፑቲን መስከረም 25 ላይ የሩሲያ ጸጥታው ምክር ቤት የኒውክሌር ንዑስ የጦር መሳሪያ አጠቃቀም ፖሊሲን እንዲቀይር ዘዋል በተለይም ሩሲያ ኒውክሌር መሳሪያዎችን የምጠቀምባቸውን መንግስታትና ወታደራዊ ጥምረቶች የማሳፋት ጥያቄ ነው ፑቲን ኒውክሌር ባልያዙ ሀገሮች ላይ የኒውክሌር መሳሪያዎችን ለመጠቀም ያሰቡት አዲስ ስጋት የአውሮፓ ማህበረሰብ ዩክሬን በመደገፍ ረገድ ያለውን አቋም እንዲቀይር እንደማያደርገውም ባለሥልጣናቱ ገልጸዋል የብሪታንያ የውጭ ጉዳይ ምስር ዴቪድ ላሚ ፑቲ የኒኩሌ ጦር መሣሪያዎችን እንደሚጠቀሙ በሚያስፈራሩ በጊዜ በፍጹም አያደርጉትም ብለዋል ፑቲ የኒኩሌር መሳሪያ አይጠቀም በማለት ተናግረዋል ባለው ሳምንት በቪዬና በተደረገው የደህንነት ትብር ፎረም ስብሰባ ላይ የአሜሪካ የጦር መሳሪያ ቁጥጥር አማካሪ የሆኑት ዳንኤል ዋርት ኮይን የጦር መሳሪያዎችን መጠቀም በተፈጥሮ ሆነ በሚያስከትለው ውጤት ታክቲካዊ ተደርጎ ሊቆጠር እንደማይችልና የትኛውም የኒኩሌር መሳሪያ መጠቀም እንደሌለ ያለባት ሩሲያን አስጠንቅቀዋል ፑቲን ደኔቶ በሰጡት ምላሽ ሩሲያ የኒኩሌር መሳሪያዎችን መጠቀም ትችላለች ብለዋል የሩሲያ ደህንነት አሳሳቢ ደረጃ ላይ ከደረሰ በተመሳሳይ የቀድሞ ፕሬዚደንት ሜድቬዴቭ ሩሲያ ምራቢያን ላይ ኒኩሌር ጦር መሳሪያ ልትጠቀም የምትችልበት አጋጣሚ ሊኖር እንደሚችል ገልጸዋል ዩክሬን በኩርስክ ላወራ በፈጸመችበት ወቅት ሩሲያ የኒኩሌር ጦር መሳሪያ የመጠቀም መብት እንደ ነበራት ቬዴቭ ገልጸዋል የሩሲያው ፕሬዝደንት ቪላዲሚር ፑቲን የሩሲያን ግዛት ለመከላከል የኒኩሌር መሳሪያዎችን ለመጠቀም ዝግጁ እንደሆኑም በእዛር የሁለት ተናግረዋል አለም ይህም በዩክሬን ትንሽ ወይም ታክቲካል የሚባል የኒኩሌር መሳሪያ ሊጠቀሙ ይችላል የሚል ስጋት አሳድሯዋል የአሜሪካው ፕሬዚደንት ጆይ ባይደን እንዲህ ያለውን ውሳኔ ማድረግ ከሁለተኛው የዓለም ጦርነት ወዲህ ከባድ ወታደራዊ መባባስ እንደሚያመጣ በመናገር አስጠንቅቀዋል ታክቲካል ኒኩሌር መሳሪያዎች ምንድን ናቸው መሳሪያዎች በጦር ሜዳ ወይንም ለተ በተወሰነ ጊዜ ጥቅም ላይ እንዲውሉ ታስበው የተዘጋጁ ትናንሽ የኒክሌር የጦር መሳሪያዎች ና የማረስ መሳሪያዎች ናቸው እነዚህ መሳሪያዎች የተሰሩት በአንድ የተወሰነ አካባቢ የጠላት ኢላማን ለማውደም ነው በጣም አነስተኛ ስልታዊ ኒክሌር መሳሪያዎች አንድ ክሎቶን ወይንም ከዚያ አነሰ ሊሆን ይችላል ትልልቆቹ እስከ መቶ ኪሎግራም ሊመዝኑ ይችላሉ በጣም አነስተኛ ስልታዊ ኒኩሌር መሳሪያዎች አንድ ኪሎ ወይንም ከዚያ ያነሰ ሊሆኑ ይችላሉ ትልቆቹ የኒኩሌር መሳሪያዎች እስከ መቶ ኪሎ ሊመዝኑ ይችላሉ ሩሲያ ምን አይነት የኒኩሌር መሳሪያዎች አሏት የአሜሪካ የምርምር ተቋም እንደሚለው ሩሲያ ወደ 2000 የሚጠጉ የኒኩሌር መሳሪያዎች አሏት የኒኩሌር ጦር መሳሪያዎች እንደ ክሩዝ ሚሳይሎችና የመድፈ አውድማዎች ያሉ የተለመዱ ፈንጂዎች ለማድረስ በሚያገለግሉ የተለያዩ። ሚሳይሎች ላይ ሊቀመጡ ይችላሉ የኒውክሌር ጦር መሳሪያዎችም ከአውሮፕላኖችና ከመርከቦች ሊተኮሱ ይችላሉ ብለዋል ጸረ መርከብ ሚሳይሎች ቶርፔዶችንም ይጨምራል የኒውክሌር መሳሪያዎች ከዚህ በፊት ጥቅም ላይ የዋሉበት ጊዜ አለ ወይ በሚል ጠይቀውም ሀሳባቸው ሰጥተዋል የኒውክሌር መሳሪያዎች በግጭት ውስጥ ጥቅም ላይ የዋሉበት ጊዜ እንደሌለ በአለሙያው ገልጸዋል እንደ አሜሪካና ሩሲያ ያሉት የኒክሌር ኃይሎች ዘመናዊ መሳሪያዎችን በመጠቀም በጦር ሜዳ ላይ ያሉትን ኢላማዎች ማጥፋትም የዚያ ኑ ያህል ውጤታ ማሆኑ አግኝተውታል በማለት ተናግረዋል ከዚህም በተጨማሪ እስካሁን ድረስ የኒኩሌር መሳሪ የታጠቀ ሀገር የኒኩሌር መሳሪያዎችን በመጠቀም ሁሉንም የኒኩሌር ጦርነት ለማስፈታት ፍቃደኛ የሆነ አልታየም ብለዋል ይሁን እንጂ ሩሲያ ከትልቅ ስትራቴጂያዊ ይልቅ ትናንሽ የጦር መሳሪያዎችን ለመጠቀም ፈቃደኛ ትሆን ይሆናል ብለው በቻታም ሃውስ የምርምር ጣቢያ ዓለም አቀፍ የደህንነት ፕሮግራም ኃላፊ የሆኑት ዶክተር ፓትሪሺያ ሉዊስ የንን ትልቅ የኒክሌር መድረክ ማቋረጥ እንደሆነ እያዩት ብለዋል እንደ ልማታዊ ኃይላቸው አካል አድርገው ሊመለከቱት እንደሚችሉም ገልጸዋል በአለሙያው የፑቲን የኒኩሌር ስጋት ለጭንቀት ዋነኛ ምክንያት ነው የሚል ጥያቄ ማንስተዋል የካቲ 202 ዩክሬን ከመራቸው ጥቂት ቀደም ብሎ ፕሬዚደንት ፑቲን የሩሲያ ኒኩሌር ኃይሎች ልዩ ውጊያ ዝግጁነት አይተዋል ከፍተኛ ኒኩሌር ልምዶችንም አድርገዋል በማለት ተናግረዋል በቅርቡ ደግሞ እንዲህ ብለዋል ፑቲን የሀገራችን የግዛት አንድነት አደጋ ላይ ከወደቀ ሩሲያና ህዝባችን ለመጠበቅ ባለን አቅም ሁሉ እንጠቀማለን ኒውክሌርንም ጨምሮ ብለዋል አክለውም ይብሶት አይደለም በማለት ተናግረዋል የአሜሪካ የምርምር ተቋም የፑቲን ዛቻ ምዕራቡን ለማስፈራራት እንደሆነ ገልጸዋል ከዚህ የዘለ ነገር እንደማይመጣም ገልጸዋል ሌሎች ግን ሩሲያ ተጨማሪ መሰናክል ቢገጥማት በዩክሬን ውስጥ ትንሽ ስልታዊ ጦር መሳሪያ እንደ ጫወታ መለወጫ ለመጠቀም ግርግር ለመፍጠር ትሞክራለች ብለዋል የአሜሪካው ፕሬዝደንት ጆይ ባይደን ሩሲያ በዩክሬን ጦርነት የኒክሌር መሳሪያዎች እንዳትጠቀም በተደጋጋሚ አስጠንቅቀዋል ባይደን ከሲቢኤስ ኒውስ ጋር ባደረጉት ቃለ ምልስ ላይ እንዲህ ያለው እርምጃ ከሁለተኛው የዓለም ጦርነት ወዲህ ከነበረው ከማንኛውም ነገር በተለይ መልኩ የጦርነት ገጽታ ይቀይራል ብለዋል አክለውም ያስፈላጊ አይሆን ብለዋል አሜሪካና ለማንኛውም የኒኩሌር ጥቃት ምን ምላሽ እንደሚሰጡ መተንበይ አስቸጋሪ እንደሆነም ባለሙያዎቹ ገልጸዋል ይሁን እንጂ ሩሲያ በሌላ ሀያል ቻይና ግፊት የኒኩሌር መሳሪያዎችን ከመጠቀም ልትቆጠብ ትችላለች በማለት ተናግረዋል በኪንግስ ኮሌጅ ለንደን ኒክሌር ኤክስፐርት የሆኑት ዶክተር ሄዘር ዊሊያምስ ሩሲያ በቻይና ድጋፍ ላይ ከፍተኛ ጥገኛ ናት ብለዋል የተወደዳችሁ በመላለም የምትገኙ የኢትዮሚ ሚዲያ አድማጭ ተመልካቾች የዕለቱ ልዩ ወታደራዊ መረጃ በዚሁ ተጠናቀዋል ተጨማሪ ወታደራዊ ና የቴክኖሎጂ መረጃዎች በትሎ እንዲደርሳችሁ ሰብስክራይ ማድረግ የደቡድ ምልክቱን በመጫን ሚዲያ ቤተሰብኑ የቀረበው መረጃ ከወደዳችሁ ደግሞ በላይክ ሸድ ጋፋችሁን አሳዩ የቀረበው መረጃ በሌላ መረጃ እስከምንገናኝ ሰላምና ጤና ከእናንተ ጋር ይሁን